ማንም ሰው አባት ሊሆን ይችላል። ነገር ግን አባት መሆን ማለት ለልጁ ሲል ማንኛውም ነገር መጋፈጥ የሚችል ማለት ነው። አባት መሆን ማለት ልጅ በጣም በሚፈልግ ሰዓት ለመገኘት ሁሉንም ነገር ወደ ጎን ለመተው ፈቃደኛ መሆን ማለት ነው። ታዲያ በዛሬ ቪዲዮአችንም ለልጃቸው እውነተኛና ጀግና አባት መሆናቸውን ያስመሰከሩ ምርጥ አባቶችን እንመለከታለን። ከዛ በፊት ግን ሁሌም እንደምላችሁ ቪዲዮን ላይክ በማድረግ ጀምሩልኝ። ለቻናሉ አዲስ የሆናችሁ ሰዎችም ቤተሰብ መሆናችሁ እንዳትረሱ። ያላችሁ ሀሳብ አስተያየትም ኮሜንት ቦታ ላይ ጻፉልኝ። በዚህ ቪዲዮ ላይ እውነተኛ የአባትነት ስሜት እየተመለከት ነው። አንድ ደፋር አባት ለልጁ ጋሻ ለመሆን ሲጣደፍ እንመለከታለን። ለእኚህ ድንቅ አባት ምስጋና ይግባውና ልጃቸው ምንም ጉዳት አልደረሰበትም። ይህ ቤተሰብ በተራሮች ላይ በእግር ለመጓዝ አስቦ ነበር። እናም ከገደሉ ስር ባሉ መንገዶች ላይ እየተጓዙ ነበር። ነገር ግን እንደዚህ አስፈሪ ነገር እንደሚከሰት አላወቁም ነበር። እድሜ ለጀግና አባቷ ሌላ ሁለተኛ የመኖር እድል ተሰጥቷታል። ይህ ጀግና አባት ልጁን ከመኪና አደጋ በሚገርም ሁኔታ መታደግ ችሏል። ሕፃናት የሚመጣውን አደጋ ሳይረዱ ከባድ ስህተት ሊሰሩ ይችላሉ። ይህ እድለኛ ሕፃንም ሳያውቀው ስህተት ቢሰራም አባቱ ከሞት አትርፎታል። ይህ ሕፃን ልጅ በህንፃ ጫፍ ላይ በድንገት ተንጠልጥሎ ነበር። አባቱን በዚህ ሁኔታ ከሞት አትርፎታል። በዚህ የፎርሙላ ዋን ውድድር ላይ ማይክ ጆንስ የተባለ ተወዳዳሪ ጥሩ ውጤት ለማምጣት በፍጥነት እየተጓዘ ሳለ በድንገት ከሌላ ተወዳዳሪ ጋር መጋጨቱ ከባድ አደጋና አስደንጋጭ እሳት እንዲፈጠር ምክንያት ሆኗል። ብዙም ሳይቆይ የእሳቱ ነበልባል እየተባባሰ ሄደ። አባቱም የእሳቱ ነበልባል የሹፌሩ ወንበር ላይ ሳይደርስ ልጁን ሊያተርፈው ችሏል። ይህ አባትም ልጁን በዚህ ሁኔታ ከሞት ሊታደገው ችሏል። ሕፃን ልጅ የያዘች ጋሪ በድንገት በከፍተኛ ፍጥነት ቁልቁል መውረድ ሲጀምር ይህ አባት ከመኪናው ከመጋጨቷ በፊት ሊታደጋት ችሏል። ለዚህ አባት ምስጋና ይግባውና ሕፃኗ ምንም ጉዳት አልደረሰባትም። ይህ ልጅ የባቡር ሐዲድ ላይ እየወጣ ሳለ በድንገት በአስከፊ ሁኔታ ወድቆ ነበር። ግን ደግነቱ ከማንም ሰው በላይ ፈጣን የሆነ ምላሽና ጥንካሬ ያለው አባት ስላለው ከሞት ሊተርፍ ችሏል። በአባታችን ትከሻ ላይ መቀመጥ ሁላችንም በልጅነታችን የምናደርገው ነገር ነው። ነገር ግን ይህ እድለኛ ልጅ ከአባቱ ላይ እጁን አንስቶ ስለነበር ለጥቂት ተፈጥፍጦ ነበር። በዚህ አጋጣሚ ግን የአባትየውን ቅጽበታዊ ድርጊት ሳላደንቅ አላልፍም። ይህ አባት በሚገርም ሁኔታ ልጁን ከመገጨት አደጋ ሊያተርፋት ችሏል። እነዚህ አባትና ልጅ በተራሮች ላይ በእግር ሲጓዙ ከአንዱ ገደል ወደ ሌላው ገደል መዝለል ነበረባቸው። እናም ልጁ በሚዘልበት ሰዓት ኃይሉን መቆጣጠር ስላቃተው ወደ ተራራው ጫፍ ላይ ወደቀ። ጀግና አባቱ ባይኖር ኖሮ ከዚህ ተራራ ላይ ወድቆ ምን ሊፈጠር እንደሚችል መገመት ቀላል ነገር ነው።
እነዚህ አራት አባቶችን የአመቱ ምርጥ አባቶች ብንላቸው ማጋነን አይሆንም። ይህ አባት በሚገርም ሁኔታ ልጁን ከባቡር አደጋ ማትረፍ ችሏል። አንተ አባት ስትሆን አስፈላጊው ተግባር ልጅን ከአደጋ መጠበቅ ነው። እናም አንድ መኪና በድንገት ከቁጥጥር ውጭ ሆኖ ወደ ዶናት መሸጫ ሱቅ ውስጥ ሲገባ ይህ አባት ልጁን በፍጥነት ጎትቶ በማውጣት ከሞት መታደግ ችሏል። በመኪና ውድድር ወቅት ተመልካች መሆን አንዳንድ ጊዜ አደገኛ ሊሆን ይችላል። እናም በዚህ ውድድር ላይ ሕይወታቸውን ለማትረፍ ሲሮሯጡ ከልጆቹ አንዱ በመንገዱ ላይ እንደቆመ ቀርቷል። ነገር ግን ያ አባት የልጁን ሕይወት መታደግ ችሏል። ይህ ሕፃን ልጅ ኳሱን ይዛለው ብሎ የመዋኛው ገንዳ ውስጥ ይገባ እንመለከታለን። አባቱን በሚገርም ፍጥነት ልጁን ከሞት መታደግ ችሏል። ይህ አባት ሴት ልጁን በሚገርም ሁኔታ መታደግ ችሏል። ይህ የማወቅ ጉጉት ያለው ልጅ በተሰበረ ጉድጓድ ውስጥ ሰጠመ። ሰዎችም አባቱን ወደ ጉድጓዱ እንዳይገባ ቢከለክሉትም እሱ ግን ሁሉንም ነገር ትቶ ልጁን መታደግ ችሏል። እኚህ ጀግና አባት በሚያስገርም ሁኔታ ልጃቸውን ከሞተር ሳይክል አደጋ ማትረፍ ችለዋል። እኚህ ሰው ጥሩ አባት ብቻም ሳይሆኑ ጥሩ ሰውም ናቸው። ምክንያቱም የልጃቸውን ደህንነት ካረጋግጡ በኋላ የሞተር ሳይክሉን ሹፌር ምንም ነገር ሳይጠይቁ በሰላም ለቀውታል። ውድ የዩቲዩብ ቻናሌ ቤተሰቦች፣ በዛሬ ቪዲዮአችን እኔም በጣም ያስገረሙኝን ጀግና አባቶችን አስቃኝቻችኋለሁ። እናንተም ከነዚህ ጀግና አባቶች ውስጥ በጣም ያስገረማችሁን አባት ኮሜንት ቦታ ላይ አስቀምጡልኝ። ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳትረሱ። ለቻናሉ አዲስ የሆናችሁ ሰዎችም ቤተሰብ በመሆን በየጊዜው የሚለቀቁ ዘና የሚያደርጉ ቪዲዮዎችን መመልከት ይችላሉ። በቀጣይ ባሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ክብር ለድሃዎች።